እዚህ ከፊት ለፊታችን የምናየው ቤተ ክርስቲያን አሞራው ቅዱስ ገብርኤል ቤተ ክርስቲያን ይባላል። ይህ ቤተ ክርስቲያን እንግዲህ እንደምታዩት አዲስ ነው፣ ግን በዋናነት እንደምሽግ ይዞት ይጠቀምበት የነበረ ቦታ በመሆኑ በከባድ መሳሪያ ከፍተኛ ጉዳት ደርሶበት ነው የምናየው። በጣም የሚያሳዝን ነገር ነው። እንደምታዩት ቆርቆሮዎቹ ከቆርቆሮነት ወደ ጨርቅነት የተቀየሩ እስኪመስል ድረስ ከፍተኛ ጉዳት ደርሶበታል። እንደምን ዋላችሁ? ሰላም ዋላችሁ? እንዴት ነው? ይህንን ቤተ ክርስቲያን እንደምናየው ምሽግም ተሰርቶበት እያየን ነው። ይህ መንደሩ እንዳለ ምሽግ አድርገውታል። እናመሰግናለን እንደዚህ በክብር እንዲያርፉ ስላደረጋችኋቸው። እናንተንም ለኢትዮጵያ ሕልውና ሲባል የተከፈለ መስዋዕትነት ነው። በእርግጥ እጅግ በጣም ብዙ መስዋዕትነት የተከፈለበት ቦታ ላይ ነው ያለ ነው። ይሄ ቦታ ምንድን ነው የሚባለው? አባታችን መሰቤት ገብርኤል አሞራው ቅዱስ ገብርኤል ነው። መሰቤት ቅዱስ ገብርኤል ወይም አሞራው ቅዱስ ገብርኤል። መቼ ነው የተመሰረተው ይታወቃል? ዘመኑ በ74 ዓመተ ምህረት። እርሱ አገልጋይ ነዎት? እዚህ አገልጋይ ነኝ። ያው ካህን ነኝ። ምን ያህል ጊዜ አገለገሉ? እኔ ያው 30 ዓመት ወኔ ታገለግል በድቁና አሁን ቅስና ላይ ነኝ ያለሁት። ከየት ነው የመጣው ታቦተ ህጉ? መጀመሪያ ታቦተ ህጉ ሲመጣ መጀመሪያ ከደብረ ሊባኖስ ነው። ከደብረ ሊባኖስ? አዎ። ሙሽር ዜና ማርቆስ በዶዘር ሲቆፈር ተገኘ እዚያ። ከዚያ ደግሞ እዚያ ወስደው ደግሞ መና መንገድ ሲሰራ ያተገኘ ከደሞ ቀጥታ ደብረ ሊባኖስ ገባ። ደብረ ሊባኖስ ደግሞ አማሻ ማርያም ትባላለች። ከዚያ ደግሞ ዞሮ ሁለት ዓመት አማሻ ማርያም በደብረ ተቀመጠ። ታያ ደግሞ ሞሰቢት ተራራ በሚባል ላይ ቀመጣለሁ ብሎ ለአንድ አባት ተገለጸላቸው በህልም። በዚያ ይመጡ ተቀመጠ። ይኸው ይህን ቤተ ክርስቲያን በስንት ድካም በስንት ልፋት ተሰርቶ ይኸው ከተመረቀ አመት ሆነው። በአመቱ ነው የተመረቀ። ይህ ተመታ ይሆን ከዚህ በፊት የነበረው ህንጻ ምን አይነት ህንጻ ቤተ ክርስቲያን ነበር? ይሁን በፊት የነበረው ቤተ ክርስቲያን ይሄ ነው። የመጀመሪያው ይሄ ነው። አቅ ነው ይሄ ነው። እሱም ተጎድቷል። መሀል ላይ ከባድ መሳሪያ መቶታል። ይሁን ተቃጥሏል። ያው ቤተ ክርስቲያኑ ላይ የተወራወሩ ያው መቱት። በቃ ከባድ መሳሪያ የተወራወረ የምታዩት ነው። ጉዳቱ የጥራሹ ነው። ታቦተ ህጉ ወጥቷል ወይስ እዚሁ ነው ያለው? ታቦተ ህጉ ከመንበሩ ምንም አልተንቀሳቀሰም። እዚሁ እንዳለ ነው። አሁን እንዳለ ድንገት ከተፍ ያሉብን ያው በቃ ማክሰኞ ራሱ ቅዳሴ ነበረ። ያው ጾም ነበረ። ቅዳሴ ተይዞ እንዳለ በቃ ታዲያ ሁሉ ህብረተሰቡ ወደ መባረር ገባ። በዚያው እቃ ምንም ያነሳኝ ነው። ዛማዶ ያለው ቤተ ክርስቲያን ምንድን ነው? ሚካኤል አዲስ ቅኔት ሚካኤል ኮረንቲት ሚካኤል ይባላል። እሱ ጉዳት ደርሶበታል ወይስ? አይ ብዙ አልደረሰም። የኛ መከላከያ ነው። እነሱ እዚህ መጡ። እዚህ ማክሰኞ ጀመሩ። ሮብን፣ አሙስን፣ አርብን፣ ቅዳሜን፣ እሁድ በቃ ብለ ተቀኑ የገብርኤለት በዚሁ እኛ ሰራዊት ልቅም አድርጎ ያልተቀበረ ሬሳ በየቦታው ፈሷል። ህዝቡ ሸለቸው መቅበር በቃ። ይህ እንዳለ ይህን መደዳውን አገኘ ናቸው። እዚህ ጋር መደዳውን ስናገኘ ናቸው። ይኸው ቆፍረን ቀበር ይህን ቀበርን እንዳለ በቃ ቦታ ሰጠን እንዳለ እንደሱ ወርቆ አገኘ ናቸውና ግለሰቡ እንዳለ ያው በመሸሹ ዳነ። ንብረት ምናምን ጠፋ። ይኸው የሚታወት ነው። ህብረተሰባችሁስ ላይ እናንተ ላይ የደረሰ ጉዳት አለ? ህብረተሰብ ሙሉ በሙሉ በቃ ከብት እንዳለ አልቋል። ቤት እንዳለ ተጠቅሞ ውጭ ሆነ። ከብቶቹ ምንድን ነው ያደረጓቸው? ከብቶቹ በጥይት እያረዱ በልተዋል። የቤት ንብረት ልብስ፣ ጋቢ፣ ገንዘብ ያለውን ነገር ሁሉ ሙልጭጭ አድርገው ወስደዋል። ስንመለስ ያገኘን ባዶ ቤት ነው ያገኘነው።
ምንም የቀራችሁ ነገር የለም? ምንም የቀራ ነገር የለም። አሁን እራታችን ቁጭ ብለናል። በቃ ምንም ነገር የለም። እንግዲህ ከብቶቹ እንደዚህ እንደምናያቸው እጅግ በጣም አሰቃቂ አሰቃቂ በቃ አሁን ይሄ ጉዳት ነው የደረሰባቸው። ይችላል ሁለት ቦታ ነው እግሯ የተመታው፣ አንድ ማህይቷ ላይ፣ ሁለት ደግሞ ሾሆኖ አካባቢ ተመታለች። እጅግ በጣም ያሳዝናል። ኩንታን ገብስ ተቃጠለበት። አንድ ላይ ከቤቱ ጋር ተቃጠለበት። ይሄ ቤት አውሎ ተቃጠለ። ከብትም ውስጡ ቃ ሙሉ ቃ እንዳለ ወደመ። ከብቶችስ? ከብቶች ደግሞ 6 ከብት ሞተበታል። 3 ፈረስ አድርጎ ከብት እንዳለ በጉ ልቅ ነው ያለው ውስጡ እንደታጎሩ። ይሄ ጥሉ ሁሉ እንዳለ። እዚህ ጋር ደግሞ ክምሩ ወደ ቦታ ሄዶ የከብት መኖ ሳሳ ሄዶ ይሄ ጋር እንዳለ ወደ ተመለሰ። ድርቆሽ ነው ይሄ? የድርቆሽ የከብት መኖ በደቦ በርካታ ተገዶ ተደግሮ ተደግሶ ታጨደ። እንደገና በደቦ ተገዞ መቶ ተቆለለ። ይሄ ሲቃጠል አብሮ ተቃጠለ። በርካታ በርካታ ድርቆሽ ነው ወልዳለ። ይሄ ነው ምንም እንዳለ እቃ ውስጥ ሁሉ አልቆ ነጭ ወልዳለ። ውስጥ ሁሉ ነበር ሪቁ እንዳለ ተቃጥሏል። ትምህርት ቤት ነው አይደል ይሄ? ይሄ ትምህርት ቤት ነው። በከባድ መሳሪያም ተመቷል። በጥይትም ሙሉ ጥይትም በስስ ካርጎታል እንዳለ። ይሄ መታኮሽ ነው አርጎት እንዳለ። ምንድነው የሚባለው ትምህርት ቤቱ? አንደኛ ደረጃ ሞሰብ ቤት ትምህርት ቤት ተማሪዎች አሉ። አሁን ትምህርት ተጀምሯል። ተማሪ ተዘግቷል። ምንም ላይብረሪ ምናምን መጻፍ እንዳለ ደቆ ለምንም ነዱ አልቋል። ምንም ነገር የለም። ምንም ነገር ባዶ ነው። ማየት ይቻላል። ባዶ ነው። ባዶ ነው። ቢያንስ እንዲህ 500 በላይ ይቀበራል። በዚህ ሰፈር እንደዚህ ዙሪያ 500 ይቀበራል። ዙሪያውን የቤተክርስቲያኑ ይሄ እንዳለው ኋላው ዛፍ ውስጥ ቅብር ብቻ ነው በሙሉ። እናንተ ሆናችሁ ይቀበራችሁ? እኛው ነው ህብረተሰቡ፣ የአካባቢው ህብረተሰብ በድር እየተሰበሰበ እንደ ግለሰብ በጥሩምባ እየተነፋ ተቀበረ። ቤቶች ብዙ ቀብረናል። ለቤተክርስቲያኑ አካባቢ እንዴት ነው? በብዛት ወጣቶች ናቸው? ትልልቆች ናቸው? ምን ያህል ይገመታል እድሜያቸው? አብዛኛው መታወቂያ ሁሉ ወደቀ። የምናገኘው ከ15 አመት እስከ 30 አመት ነው። አብዛኛው መታወቂያ ብዙ ጊዜ የምናገኘው መታወቂያ የምታገኙት? አዎ፣ ከ15 አመት እስከ 30 አመት። እንደገና ደግሞ የትምህርት ቤት መረጃ ሁሉ ይዘዋል። በየጊዜያቸው ከትምህርት ቤት መረጃ ካርዳቸውን ሁሉ በየጊዜያቸው ተገኝቷል ስንቀብራቸው። ይመኑ አርሶ አደር ገበሬ፣ የዋህ ገበሬ፣ ታዛዥ፣ ሃይማኖትን ወዳጅ፣ አክራሪ ነበረ። ሁሉ ነገር ሲጠሩት አቤት ባይ ነበረ። ተቀምጦ እያለ ድንገት መጡ እና እሱ ጋር ገብተው ታውዲያ ሩበና ላብለና ጠጣን ሲሉት መጨረሻ ላይ አብልቶ አጠጥቶ ያለው ነገር ተጨረሰ በኋላ ጋቢም አንጣውሎን ያለውን ልብስ ሁሉ አንጣውሎ ሰጠውት። መጨረሻ ላይ ደግሞ ያንብሬውን እረድልኝ ሲሉት እኔ አቅም የለኝም በሬ አላርድም ሲላቸው ታያ እንደገና ያን ሰውዬ በጀርባው በጥይት መቱት። ስንቀብር በጀርባው ነገር የመቱት ወገቡ የቀንጥስ ብሏል። በሶስት ቀኑ ሲረጋጋ ቀበርን ገብርኤል አንደተን። ብቻቸውን ነበር የሚኖሩት? ባለቤቱ ሸሽታለች። እሱ ደግሞ ንብረቱን ከብቱን ውሃ ጠጣለሁ ቤት ሆናለሁ ብሎ ተዛሬ ከነገ ይሄዳለሁ ሲል። እድሜያቸው ምን ያህል ይሆናል? እድሜ 60 ምናምን ሆነዋል። የኛዎቹም እዚህ የተገደሉ አሉ አሉ። እነሱ አግኝተን የተገደሉ አሉ። እነሱን የት ነው የቀበራችኋቸው? በየቤተ ክርስቲያንም እየወሰድን ቀብረናቸዋል። ቤተ ክርስቲያን አካባቢ እዚያ መስቀል እያደረግን በማዕረግ አድርገን ቀብረናቸው። ወደፊትም እንዲያውም ዝናብ የሚያካፋ ከሆነ ቆርቆሮ እናለብሳለን የሚል አለማለን። በክብር ነው የምታሳርፏቸው? እንትን ብለን ቆርቆሮ ለዝናብ መከላከያ ቆርቆሮ እናለብሳለን ብለን አለማለን። ቅዳ እንደዚህ ያዝነው አሁን ይህንን ስለምታደርጉ በጣም እናመሰግናለን። ኢትዮጵያ ታመሰግናችኋለች። ሁላችንም ታመሰግናለን። እግዚአብሔር ይስጥልን።